አመሰግናለሁ። ንብረት እጅባላለሁ የፓርኮ ደብልስክና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ ነኝ። እንግዲህ የትላንትናው መድረክ በዋናነት በክልል ደረጃ እየተከናወኑ ያሉ ወቅታዊ የነባራዊ ሁኔታዎችን በግልጽ የሚገመግም መድረክ ነው እያካሄድን ያለ ነው። በዚህ መድረክ በዋናነት ሀገራችን ወደ ለውጥ ከገባች በኋላ በክልላችን ውስጥ እየተከናወኑ ያሉ በብልጽግና የተመዘገቡ የልማት ስኬቶች በግልጽ ወይም የመጡ ድሎችን አመራራችን የቀበሌ አመራራችን የወረዳ አመራራችን የመንግስት ሰራተኛ መሰረታዊ ድርጅት በግልጽ የሚረዳበት ተመሳሳይ አረዳድ የሚወስድበት ያጋጠሙን ፈተናዎች ደግሞ እጅግ ውስብስብና ተለዋዋጭ የሆኑ ፈተናዎች ናቸው ያጋጠሙን ያሉ። እነዚህ ፈተናዎች በዋናነት ውጫዊ ፈተናዎችም አሉ ውስጣዊ ፈተናዎችም አሉ። በተለይ ውጫዊ ፈተናዎችን እንደ ፖለቲከኛ የሚመለከተው አካል በየደረጃው ትግል የሚያደርግባቸው ቢሆንም ውስጣዊ ችግሮቻችን ግን በወረዳ ደረጃ ያጋጠሙን ያሉ መሰረታዊ ውስጣዊ ችግሮች ምንድናቸው? እንደ ዞን ያጋጠሙን ውስጣዊ ችግሮች ምንድናቸው? እንደ ክልል ያጋጠሙን ውስጣዊ ችግሮችስ ምንድናቸው? እነዚህ ችግሮች በየጊዜው መልካቸውን የሚቀያየሩበት መሰረታዊ ምክንያት ምንድነው? መንስኤው ምንድነው የሚለውን በደንብ ተወያይቶ ተደርቶ የጋራ አረዳድ የሚወስድበት መድረክ ነው። ችግሮችን መረዳት ውጤቶችን መረዳት ብቻ ሳይሆን ከገጠሙን ችግሮች ለመውጣት ፈተናዎችን እንደ መስፈንጠሪያ እንደ ድል የምንጠቀምበትና የመውጫ ከችግር የመውጫ የመፍትሄ አቅጣጫዎችን የምናስቀምጥበት መድረክ እንደሆነ ነው ማስገንዘብ የምፈልገው። ቁጭ ብሎ አዳምጦ ችግር በመፍታት በኩል ወረዳው ያመራር ችግሮች አሉ። ይህ ችግር ወረዳዊ ነው እንበለው እንጂ ወደ ላይ ከፍ ሲልም በየድርሻው የሚወሰድ ችግር ነው። ከዚህ ችግር ለመውጣት በዚህ መድረክ የጋራ መግባባት ወስደናል ማለት ነው። ሁለተኛው መሰረታዊ ችግር የገጠመን የስራት አልበኝነት ዝንባሌዎች አሉ ሚል ግምገማና ወረዳ ላይ ስራት አልበኝነት አሁን በቡድን የሚንቀሳቀስ በህገወጥ መንገድ የሚንቀሳቀስ ኃይል ባይኖረንም ነገር ግን ስራት አልበኝነት ነጻነትን በአግባቡ ከመጠቀም ጋር ተያይዞ የሚመጡ መሰረታዊ ጉድለቶች ቀድም ባነሳሁት መንገድ የተለያዩ የህገወጥ ግድያዎች፣ ህገወጥ የተኩስ ስርቆ እና ሌሎች የጸጥታ ችግሮች እየተስተዋሉ ነው ያሉ። እነዚህ መሰረታዊ ችግሮች ካልታረሙ የህዝቡን ችግር በየደረጃው መፍታት እንደማይቻልም በግልጽ በዚህ ገምግመናል። ሌላው መሰረታዊ ችግር አለ ብለን የወሰድነው ጠንካራ የፓርቲና የመንግስት ተቋም በመፍጠር በኩል በጣም መሰረታዊ ጉድለት አለ ብለን ገምግመን ተግባብተናል። ይህንን ማረም እንችለው በየደረጃው ያለው አመራር የተሰጠውን ኃላፊነት በአግባቡ ተወጥቶ ጠንካራ ፓርቲ፣ ጠንካራ ተቋም እና ጠንካራ የፖለቲካ ስራ በመስራት ህዝባችን በየደረጃው ተጠቃሚ ማድረግ እንደሚጠበቅበት በዝርዝር ገምግመን የጋራ መግባባት ላይ ወስደናል ማለት ነው። የነጭ ኃላፊነት የኢንጂነር ቀበሌ አስተዳዳሪ ነኝ። ያው እንደተባለው ካሁን ቀደም በነበረው የብልጽግና ውጤት ከነበረው የኢህአዴግ ውጤት ጋር ሲታይ በጣም የተለየ ነው። በርካታ ያልተሰሩ ስራዎቻችን ነበሩ። የልማት ስራዎቻችን በተለይ ከትምህርት ጤና፣ እንዲሁም ከመሰረተ ልማት ስራዎቻችን አኳያ መሰረታዊ ችግር ያለበት ቀበሌ ነበረ። ሲሆን ተቻለ መጠን ረጅ ድርጅቶችን እየገቡ መልካም ነገር መንገዶች እየተከፈቱልን የተሻለ ስራ የሰራንበት ሁኔታ ነው ያለ። ያው ችግሮች የነበሩ አጫጭር ስልጠናዎች አለመስጠት፣ የማህበረሰቡ ግንዛቤ አለመፍጠር በአጭር ጊዜ እሱ ክፍተት ነበረ። እስካሁን በዚህ መድረክ ላይ የተሰጡ ስልጠና ለቀጣይ ስንወጣ ህዝባችን ልንገነባበት የሚችል ምቹ ሁኔታ በር የከፈተ። ጥያቄዎች ምንድን ናቸው የሚለውን በደንብ መለየት መግባባት፣ በችግሮች ላይ መግባባት እና የሚፈቱበትን መንገድ የጋራ ማድረግ የጋራ ትግል የጋራ ጥረት የሚጠይቅ ነው። በአንድ ጊዜ በአንድ ጀንበር የሚፈታ አይደለም። ችግሮቹ ጊዜ የሚጠይቁትን በጊዜ አሁን መስራት ያለብን ደግሞ አሁን መስራት አለብን። ምን ያህሉ ተሰርቷል፣ ምን ያህሉ አልተሰራም የሚለውንም ጭምር
كونفرنس تصافي جلس هونو ማንም በተዛባ መንገድ የሚሰጠው መግለጫ ትክክል አለመሆኑን ጀምር በሶሻል ሚዲያ ምንጭ ትግል እንዲያደርግ አላማ ያደረገ ነው። ከዛዎቹ ችግሮቹ በጣም የተለዩ የታወቁ ችግሮች አሉ። እንግዲህ አጠቃላይ የክልላችን ህዝብ ጥያቄ ብንል እንደ መጽሐፍ በመጽሐፍ ላያልቅ ይችላል ችግሩን ዘርዝሮ። ነገር ግን ዋናው ዋና ሀገር አጀንዳ ሊሆን የሚገባው የምንላቸውን ለይተን ግልጽ አቋም ይዞ ትግል ማድረግ ያለብን እንደሆነ አላ